ሰላም እንዴት ናችሁ ውድ ተከታታዮች ዛሬ እንግዲህ ከቅርንፉድ የሚሰራ በቤት ውስጥ የሚሰራ ቅባት እንዴት እንደሚሰራ አሳያችኋለሁ ማለት ነው በጣም ቀላል እና ለጸጉራችን እድገት በጣም አስፈላጊ በአጠቃላይ ለቆዳችን በጣም ጠቃሚ ነው እንደ ቅባት የምንጠቀመው ማለት ነው በቀላሉ ቤታችን ውስጥ አዘጋጅተን መጠቀም የምንችለው በጣም አሪፍ ቅባት ነው ውጭ ላይ ሲሸጥ በጣም ውድ ቅባት ነው እና በጣም አሪፍ ስለሆነ ሁሌ መጠቀም እንችላለን ማለት ነው እንደ ቅባት ስለዚህ ምንድን ነው የምናደረገው ይሄ አሁን የደረቀ የሮዝመሪ ቅጠል ነው የደረቀ ማድረግ ትችላላችሁ እርጥቡን ቤታችሁ ካላችሁ እሱንም መጠቀም ትችላላችሁ ምንም ችግር የለውም ደረቁም ወይም እርጥቡም ቢሆን ማለት ነው ቤታችሁ ውስጥ የሚገኘውን አንዱን መጠቀም ትችላላችሁ አሁን ዛሬም እኔ የምሰራው ትንሽ ነው ለአንድ ለሶስት ቀን የሚሆን ያክል ነው የምሰራው ማለት ነው መጥናችሁ ይሄን አክል ካረጋችሁ በቂ ነው ማለት ነው ያው ለብዙ ቀን የምትፈልጉ ከሆነ መጠኑን በዛ በዛ እያረጋችሁ መጠቀም ነው እኔ ግን አሁን የፈለኩት ለሶስት ቀን ያክል ነው ከዛ በኋላ መልሼ እንደ አዲስ መስራት ስለፈለኩኝ ነው ሌላው ምንድነው ያው ቅሩም ፉድ እንደዛው ከተትኩ ከዛ በኋላ እንደዚህ የሬት ሬት ካላችሁ ቤት ውስጥም ካለ በተለይ አሁን በዚህ ኢትዮጵያ ላይ ብዙ ጊዜ እዛው ቤታችን ምናምን ሬት አይጠፋም በአሁኑ ሰዓት በጣም መድኃኒትነቱ አሁን ላይ በጣም አሪፍ ስለሆነ ማለት ነው ቤታችን ላይ አይጠፋም አሁን አላደገችም ግን ለቅባት ስለሆነ ምንም ችግር የለውም ቀጠን ያለውን ፓርት ቢሆን ችግር የለውም እንጠቀመዋለን ያው ብዙ ጄሉ ስለሌለው ማለት ነው ሬቱን እንደዚህ ቆራርጠን እናስገባበታለን ማለት ነው በነገራችን ላይ ሬት በጣም አሪፍ ነው ኢቨን ፊታችን ራሱ ስንቀባው ፊታችን ላይ እኔ እንደውም ያልፈለግኩት ፊታችን ላይ ራሱ ጸጉር ያወጣል እና በጣም ጸጉር የማሳደግ ባህር ያለው እንዲሁም ደግሞ ያው ፎርፎርም ይከላከላል ስለዚህ ጸጉር የማሳደግ ትኑ በጣም ምንም ጥያቄ የለውም ማለት ነው እንደዛ ሲሆንብኝ ፊቴ ላይ ሁሌ ይቀባ ነበር እና አሁን ላይ እንደውም አቁም ያለው እና ሬታችንን እንደዚህ ቆራርጠን እናዘጋጃለን ሁሉንም አንድ ላይ ነው አንድ ላይ ደዋልቀን አንድ ላይ አዋህደን እናፈለዋለን እንዳያችሁት የሮዝመሪው ቅጠል የቁሩንፍዱ እና ሬቱን እንደዚህ መጥናችሁ ብዛቱ ያናክል ችግር የለውም ብዛቱን መጠኑ ያናክል ችግር ስለማያመጣ በግምት አኔ ብዙ አይወጣውም ኦሊቭ ኦይል ወይም ደግሞ የኮከናት ኦይል ካላችሁ መጠቀም ትችላላችሁ ካልሆነም ደግሞ ማንኛውም የምትጠቀሙት ቅባት መጨመር ትችላላችሁ ምንድነው ወደ ውስጥ እንዲገባ ስለሆነ ምንፈልገው ማንኛውንም አይነት ቅባት መሆን ይችላል እና ኮከናት ኦይልም ኦሊቭ ሁለቱም ካላችሁ አንድ ላይ አርጋችሁ ለስለስ ባለ እሳት እንጥደዋለን ማለት ነው በጣም ለስለስ ባለ እሳት ቀስ ብሎ የሁሉም ውህድ አንድ ላይ እንዲወጣለን ማለት ነው ለረጅም ሰዓት ለረጅም ሰዓትም ባይሆን ሁሉም ውህዶቹ እንዲወጣ አድርገን እዛው እሳት ላይ እናቆየዋለን ከሰዓት ካወረድ ነው በኋላ መቀዝቀዝ አለበት እንዲቀዘቅዝ ትንሽ ሰዓት እናስቀምጠዋለን ማለት ነው መቀዝቀዙን እርግጠኛ ካሁንን በኋላ እናጠለዋለን ማለት ነው እኔ እንደነገርኳችሁ ለሶስት ቀን ወይ ለአራት ቀን የሚሆን ያክል ነው እየተጠቀምኩ ያለውት ማለት ነው ብዛቱን ጨመር ባረጋችሁ ሰዓት በተለይም ደግሞ እንዳልኳችሁ ኦሊቭ እና ኮከናት ብዛቱን ስታበዙት ለብዙ ቀን የሚሆን እንደገና ደግሞ እዛው እሳት ላይ ብታቆዩት ለብዙ ቀን የሚሆን ማድረግ ትችላላችሁ ማለት ነው ቀዝቀዛ ቦታ ላይ እያስቀመጣችሁ ምንም ችግር የለውም ለወርም ቢሆን መጠቀም ትችላላችሁ መቀመጡ ምንም አይነት ችግር የለውም ስለዚህ እንደዚህ በደንብ በሚከደን እቃ አስቀምጣችሁ ለወርም መጠቀም ትችላላችሁ መጠኑን በዛ አድርጋችሁ ሰርታችሁ ማለት ነው እኔ እንደነገርኳችሁ እናንተን ለማሳየት ለትንሽ ቀን ነው ለትንሽ ቀን የምጠቀመው ያክል ነው እቺ እንደውም አንድ የራሱ በደንብ ከቀባችሁት የሚያልቅ አይነት ነው ስለዚህ እናንተ መጠኑን በዛ አድርጋችሁ መጠኑን ጨምራችሁ ያው በደንብ ውስጥ ውስጡን እየቀባችሁ በደንብ ማሳጅ ማድረግ አለባችሁ በደንብ ከቀባችሁት በኋላ ሁሉንም ካዳረሳችሁት በኋላ ማሳጅ በደንብ አድርጉት እና እርግጠኛ ሆኝ የምነግራችሁ ጸጉራችሁን በጣም ይቀይረዋል እድገት ይጨምራል ፎሮፎር ምናምን በጣም በቃ ለጸጉራችን በተለይም ደግሞ ለቆዳችን ፎሊካችን ጸጉራችን የሚበቅልበት ቆዳ ዋለ አደለ ለእሱ በጣም አሪፍ የሆነ ውህድ ነው ማለት ነው እና ተጠቀሙት እና ይሄን ይመስላል ማለት ነው ያው የሮዝመሪ ወይም የቁሩንፉዱ ቅባት ማለት ነው ሁላችንም ስለያያችሁልኝ ከልብ ከልባ አመሰግናለው እና ለዩቲዩብ አዲስ ነኝ አሪፍ አሪፍ ነገሮችን ከዚህ በኋላም በጣም አሪፍ አሪፍ ቪዲዮዎችን እሰራለሁ ከእናንተ የሚጠበቀው ሰብስክራይብ እንድታደረጉኝ ነው ማለት ነው እንዲሁም ደግሞ ላይክ ኮሜንት እያደረጋችሁልኝ እንድደግፉኝ ይፈልጋለሁ ከልብ አመሰግናለሁ